የሰሞንኛ ጉዳይ የሆነ ትሩፕ ሞዴል ሳራ መሐመድ የምትማርበት ሞዴል ሳራን ያፈራ የሞዴሊንግ ማሰልጠኛ ተቋም ነው የሚገኘው። ሳራ ከአፍራ የውጣው አነጋገር ስርዓት ባሌለው ነገር ሆነ ከፍ ያሉ ሰዎች ላይ ዝቅ ያለ ማለት ነገሮችን ሲታይ የራስ መተማመናቸው ገደብ አይኖረውም ወይ? ከሰባት ከአስር ቲቪ ማስታወቂያ በላይ ሰርታለች። የሆነ ቱል የምናያት የሆነ አክተር ነገር የሆነ ሴት አለች። መጀመሪያ ተጠያቂ የሚሆነው መጀመሪያ ቤተሰብ ነው። እስቲ ስንት ጊዜ ሆነሽ እዚህ ከመጣሽ መማር ከጀመርሽ? ገና አዲስ ተማሪ ነኝ። አዲስ ተማሪ ነሽ? ጎበዝ። እስቲ ሞዴሊንግ ላንቺ ምንድን ነው ነገሪ? እንድታወቅበት አክቲቭ እንዲያደርገኝ በነሱ ምክንያት ገባሁ። ሁሌ ስለ ኢትዮጵያ የምትገጥመው ግጥም ከባድ ነው። እኔ በሱ አድሜ ኢትዮጵያ ምን እንደሆነች አላቅም። በዚህ ምን ያስተምሯችኋል? እስቲ ንገሪኝ። ዩኒክ ሞዴሊንግ ምን ምንድን ነው የሚያስተምሯችሁ? አንደኛ ስራችን አረማመድን፣ አካሄድን፣ አለባበስን ያስተምራል። እንደ ትላልቆቹ ውስጧ አሮጊትን ያለው እንደ ትላልቆቹ ሾርኔ ብታወራ እቺ ልጅ ምን ሆነጻለች? ያኔ ነው ትልቅ የምትሆነው። ደግሞ የራስ መተማመኑ ልክ የማጣት ወይም ደግሞ በዚህ ልክ ደረጃ ይሄ ማንንም አለመስማት ነው የምንለው። ፕሊስ ባንፈርድ ጥሩ። እኔ ሞዴል ማርኩን እንተስኑ ትባላለህ። ሞዴሊንግ በጣም ነው የምወደው። ሰላም እንደምን አላችሁ ውድ እይታ ቤተሰቦቻችን። ራሄል ነኝ። ይህ በእይታ ቲቪ የሚቀርብላችሁ እይታሽ የተሰኘ ፕሮግራማችን ነው። ዛሬ እንግዲህ እይታሽዋችንን የምናቀርብላችሁ ከስቱዲዮ ወጣ ብለን በቦሌ አካባቢ ቦሌ አትላስ በዮሊ ሆቴል እና ስፓ ዩኒክ ሞዴሊንግ ስኩል ላይ የምንገኘው። በዚህ ምክንያት ሰሞኑን በጣም መነጋገሪያ የሆነችው በብዙ ሚዲያ በብዙ ተመልካቾች የሰሞኑኛ ጉዳይ የሆነችው ሞዴል ሳራ መሐመድ የምትማርበት ሞዴል ሳራን ያፈራ የሞዴሊንግ ማሰልጠኛ ተቋም ነው የምንገኘው። ከሁኔታው ከተፈጠረው ጉዳይ ጋር ማያይዘን ስለሆነው ነገር ተማሪዎቹ ከሚሰለጥኑትም አንደበት ከነሱ አንደበት የምንሰማ ይሆናል። ከዩኒክ ሞዴሊንግ ስኩል መስራችና ባለቤት ሞዴል ዩ ግርማ ጋር ቆንጆ ቆይታ ይኖራል። እስከ መጨረሻ አብራችሁን ቆዩ። ስትቆዩ ግን ቤተሰብ እንድንሆን ሰብስክራይብ እያደረጋችሁ ለወዳጅ ዘመዶ ሼር እያደረጋችሁ ስጨምሩ ብትቀንሱ የምትሉን አስተያየት ካለ ደግሞ ኮሜንት ሴክሽን ስር አስቀምጡልን። እስከ መጨረሻ አብራችሁን ቆዩ። እንደምን አለህ? ሰላም። እንኳን ደህና ቆየህን። እኛ ነን የመጣነው። እንኳን ደህና መጣችሁ። እሺ፣ ያው እንግዲህ መግቢያ ላይ እንደተናገርኩት ዛሬ ከስቱዲያችን ወጣ ብለን የምንገኘው ሰሞኑን ትንሽ መነጋገሪያ የሆነ ጉዳይ ነበረ። እዚሁ አንተው ያንተው ተማሪ አንተው ሰልጣኝ የሆነች ሞዴል ሳራ መሐመድ የብዙ ሚዲያዎች ፋን ሆናለች። ስለሱም እናነሳለን። ትምህርቱ እንዴት ነው የምትሰጧቸው የሚለውንም ከማሰልጠኛ ተቋሙ ከእናንተ አንጻር ያለውን ነገር በሙሉ እንግዲህ ትነግረናለህ፣ ታጫውተናለህ ማለት ነው። ማን ትባላለህ? እዚህ ያንተስ ድርሻ ምንድን ነው የሚለው ንገረኝ። እሺ፣ ያው እኔ ሞዴል ልዩ ግርማ እባላለሁ። የዩኒክ ሞዴሊንግ መስራችና ባለቤት። መልካም። እንግዲህ እስቲ ትንሽ ለየት ያለ ነው ሞዴሊንግ ሲባል የምናውቀው ከአስራዎቹ ከፍታ 18 ጀምሮ በሀያዎቹ ውስጥ 17 በአስራዎቹ መጀመሪያ ላይ ነው ሞዴሎ የሚለመደው እና አሁን ስናይ በሳራ እድሜ ያሉ ህፃናቶች አሁን ወይም በአካል ሳይ በጣም ህፃናት ልጆች አይተናል እና በሀገራችን ይሄ እንዴት ሀሳቡ መጣል? የመጀመሪያ ሀሳብ ነው እና እንዴት ሀሳቡ መጣ? እንዴት ተከፈተ ዩኒክ ሞዴል ከሚለው ድምር። ኦኬ፣ እሺ፣ አመሰግናለሁ። ይሄ ሀሳብ የመጣልኝ የተለያዩ ለምሳሌ እኔ አንዳንድ የቲቪ የማስታወቂያ የፕሮሞሽን ነገሮች ላይ በብዛት እሳተፋለሁኝ። እንዲሁም የጀመርኩት በትላልቆች ነው። ዩኒክ ሞዴሊንግ ከተቋቋመ ዘንድሮ 5 ዓመቱ ነው።
እና የጻናቶች ደሞ ከተቋቋመ ዘንድሮ ኦልሞስት ወደ 4 አመት እየሄደ ነው ማለት ነው። ተላልቆቹን ጀምሬ ከአንድ አመት በኋላ ነው የጻናተን እየጀመርኩ ኢትዮጵያ ውስጥ ለመጀመሪያ ጊዜ ነውና እንደምታውቁት በተለያየ ሶሻል ሚዲያዎች ላይ ለመናገር ሞክር ያለው ይሄን ጥያቄ ዩኒክ የጻናቶችን ዩኒክ ኪድስን መጀመር ይቻልኩት የተለያየ አሁን ለምሳሌ በጻናት ኢትዮጵያ ውስጥ የተዘጋጁ ፕሮዳክቶች አሉ። የተዘጋጁ የተለያዩ አልባሳቶች፣ የተለያዩ ጁሶች፣ የተለያዩ ብዙ ነገሮች አሉ ለሶሻል ሚዲያ ማስተዋወቂያ ለሚቀርቡ ህጻናቶችን እንትን አርገው ማለት ነውና ያኛው ነገር ዘመ ብሎ ለምሳሌ ስልጣና ያለሰዱት ኮንፊደንስ የሌላቸው ከቤት ተመርጦ ከሚሄዱ ኮንፊደንስ ባላቸው ህጻን ላይክ አሁን ያደጉት ሀገር ላይ የተለያየ ኒ ፕሮዳክት ሲተዋወቅ ከሞዴል ኮንፊደንስ ባላቸው ፕሮዳክቱን በደንብ ማስተዋወቅ እንዴት እንደሚችሉ ያን ፕሮዳክት እንዴት ነው ለተመልካቹ ያን ነገር ማስተዋወቅ የሚችሉት ማሳየት የሚችሉት ነገር በደንብ አርጎ ሰልጠነው ያቆታል ማለት ነው። ምንም ነገር ሳይሰለጠኑ በፊት ማለት ስለዛ ነገር ሳይ ከሞዴሊንግ ብቻ በመውጣታቸው ያኛውን ነገር በስርዓት ከቤት ከመተጠራው ልጅና ከሞዴሊንግ ካስተዳርጎ የሚሄዱት እኩል አይደሉም ማለት ያን ፕሮዳክት የሚያስተዋውቁትና ያደጉት ሀገር ላይ ከሞዴሎች ነው ሁሉ ነገር የሚሰራው። ሁሉ ነገር የሞዴሊንግ ከበህፃናት የተዘጋጀ ነገር ህፃናቶች ናቸው ማስተዋወቅ የሚችሉት ማለት ነውና በፊት ሜቢ ትዝካላችሁ የህፃናት ምንም ነገር ሲተዋወቅ ተላልቆች እናቶች ይዘው ነው ይሄ ለህፃናቶቹ ምናምን እንዲመጠቀም ይችላሉ። ያን ነገር ህፃናት እየለበሰች ወክ ያደረገች ስለ ልብሱ ያሳየች ማስተዋወቅ ትችላለች ማለት ተናንሾች ለምን ይሄ ነገር ያረጉት እነኛ ነገር ደግሞ ያረጉት እነዚህ ቀደም እንዳየሻቸው ኮንፊደንስ ያላቸው ስለ ልብስ ማስተዋወቅ ስለ የሆነ ፕሮዳክት ቢሰጣቸው እንዴት ማስተዋወቅ እንዳለባቸው እዚህ ውስጥ ይሰለጥናሉ። ያን ነገር በጣም ብሪፍ አርገው ለተመልካች ያቀርባሉ ማለት ነው። ሶ ያንን ነገር በማስመልከት ከበብጮቹ በጣም ኢንተረስቶናል ሳያቸው በሚሰሩት ነገር በኮንፊደንሳቸው ከትምርት ቤት ውጪ በሞዴሊንግ በሚሰጡት ውቀታቸው በጣም ነው እኔን ማለት እንትንም ያደርጉኝ የሚስቡኝ አትራክትም ያደርጉኝ ማለት ነው። ስለዚህ አለምድነው ወደኔ ወደ ኢትዮጵያ ማለት እኔ መጀመርም አልችለው ይሄን ነገር ሳያቸው ጻናቶች አንድ ሁለት ቀን ሞከርኩኝ በሶስተኛው ቀን ከተላልቆቹ በላይ እኔ ምንግራቸው ነገር በፍርሃት ምጻን ስለሆኑ የተባሉትን በጣም ነው የሚይዙት ንቀት የለባቸው አይራሱም ህፃን ስለሆኑ በዛኛው ማለት ህፃን ማለት ነጭ ወረቀት ነው የተሰጠሽውን በሙሉ ነው የሚይዘው ገባሽ አይደለ። ስለዚህ በዛ ምክንያት ምሰሩትን ምንግራቸውን ማሰለጠናቸውን ኤቭሪቲንግ ይዛሉ ማለት ነው። ያ ነገር ያያየው የመጀመሪያ ዙር በ6 ልጅ ነው በ6 ህፃን አስመረኩኝ በሁለተኛ ዙር ወደ 20 ህፃን ሶስተኛ ዙር ወደ 30 40 ሆኖ መውጣት ጀመሩ። ከደብረ ዘይት ነው ጀመርኩኝ ከደብረ ዘይት ወደዚህ ወደ ሞጆ አርጌ አዲስ አበባ ድረስ አሁን 3 ብራንች ነው ያለኝ ማለት ነው። 3 ብራንች ነው ያለው 3 ብራንች አዲስ አበባ ደብረ ዘይት ሞጆ ማለት ነው። ምን ያህል ጊዜ ሆኗል ከኛ ጋር? ምን ያህል ጊዜ ኦልሞስት አሁን ወደ 4 አመት ነው እየሄድኩ ያለሁት። አዎ እንደ መጀመሪያ ሐሳቡን እንዳልኩ ዩኒክ ለስሙ ዩኒክ ነው ስለሆነ አስጋት አልጫረብህም እውነት ይሄ ነገር ያዋጣኛል እንደ ቢዝነስም ስታስበው ሰው ምን ያህል ይረዳል ህፃናት ልጆችን አምጥቶ ሞዴል የሚለው ነገር ይሆንልኛል ብለው እውነት መጥቶ ያስመዘግቡልኛል ነው የሚል ስጋት አልገባህም መጀመሪያ? ስጀምር አላማ ነበረኝ ከቢዝነስ ጋር አላያያዝኩት ያዋጣኛ ላያዋጣኝም ውስጥ አልገባው። ህፃናቶች ለምሳሌ የህፃናት ኃላፊነት ላይ ወይ ደግሞ አላማው ምንድነው ህፃናት የሚፈልጉት ነገር ህፃናት የሚወዱት ነገር ማሳደጊያ ክህሎታቸውን የሚያሳድጉበት ኮንፊደንሳቸውን የሚጨምሩበት ለምሳሌ ሞዴሊንግ ውስጥ ሲገቡ ወካቶክ ብቻ ለማድረግ አይደለም የሚገቡት ኦር ደሞ ፋሽን ልብስ ማድረክ ላይ ማሳየት ብቻ አይደለም እኛ ጋር የሚመጡት በጣም በዩኒክ ሞዴሊንግ በህፃን ምን ይሰራል እድሜው አይደርስም ወይ ከፍስት ላይ ደርስም ወይ ይሄ ነገር የሚሉ አሉ። ለዛ ብቻ አይደለም እናቶቻቸውን ለምሳሌ እዚህ ቀደም ብትጠይቁ እዚህ ውስጥ ልጆቻቸውን ይዞም ይመጡት ለሞዴሊንግ ልጄ ካቶክ እንድትሰራልኝ ማስተዋወቂያ እንድትሰራልኝ አይደለም እዚህ ያስገባሁት ከልጆች ጋር ከኩዮቿ ጋር አትጫወትም አትናገርም ተናግራ አትገባም ቤት ታፍራለች እምትናት ልጄ እንዲህ ነው ልጄ እንደዚህ አይነት አካሄድ ነው የሚሄደው እንድታቀናልኝ በስርዓት እንዲሄድልኝ ነው የምፈልገው በብዙ አይነት ፐርፐዝ ነው ልጆች ወደዚህ የሚሄዱት። ሶ አላማ ነበረኝ እንጂ ከሌላ ጋር ያዋጣኛ ላይዋጣኛ ስላልገባው ያን ነገር እጄ ስለገባው አስረዳዋቸው ገቡ
ቤት ውስጥ የሚናገሩትን ፍርአት ከተማሩ በኋላ ቤት አቀማመጣቸው ከሰው ጋር የሚያወሩትን እንዳለ ተምሮ ነው የሚወጡት ማለት ነው። ይሄ ማለት ሳይኮሎጂ ከህፃናቶቹ ጋር የሚያገናኝ አይነት ሳይኮሎጂን ሰጣለ ለህፃን የሚሆን ማለት ነው። ሳይኮሎጂ ሲሰጥ ለተላልቆች ለብቻ ለህፃናት ለብቻ ነው የሚሰጠው። ምክንያቱም ህፃን የህፃናቶች የህፃናት አይምሮ መያዝ የሚችልውን ያክል እንሰጣለን። ይሄ ማለት ስለ ሀገራቸው እንዲያቁ ስለ አመጋገብ ስለ ባህላቸው እንዲያቁ እናረጋለን። ስለ ኢትዮጵያ ሀገር ወዳድ እንዲሆኑ እናረጋለን። እነኚህ ነገሮች ተመጣጣቂው በየባቹ የሀገር የባህላችን ውዝዋዜ እነኚህ ነገሮች ነው ቆን እንዲወጡ እናረጋለን ማለት ነው። በዛ ያን ነገሮችን ይዞ ስለሚወጡ ቤተሰቦች ይሄኛው ነገር ወደውት ከኛ ጋር የመጀመሪያውን እንድንጀምር ሲመረቁ ከተመረቁ በኋላ የተለያዩ ቲቪ ማስታወቂያ የተለያዩ የቢልቦርድ ማስታወቂያ በህፃንን የተመለከተ እያንዳንዱን መታየው ቲቪ ማስታወቂያ ከዚህ ነው የሚወሰደው። ከኛ ሞዴሊንግ ስኩል የተለያየ ቲቪ ማስታወቂያ ህፃን ካየሽ ከኛ ነው የሚወሰደው። አነጋገር ይችላሉ፣ ኮንፊደንሳቸው በጣም ይሄ ኮንፊደንስ ስለሽ ምን አይነት ኮንፊደንስ ይለያያል። ለምሳሌ ባለፈውን ያየሻት ሞዴል ሳራ ኮንፊደንስ አሁን ለምሳሌ በብዙ አይነት ትርጉም የሰጡት አሉ። ያንን አማርኛ አሁን ለምሳሌ ያቺ ልጅ ከአፋዋ የወጣው አነጋገር ፍርአት ባሌለው ነገር ሆነ አሁን ባደጉት ሀገር ላይ ምንድነው የሚሰጣቸው ተናግሮ እንዲገቡ ኮንፊደንስ በዚህ በዚህ እድሜ ደግሞ ብር ወይ ደግሞ ገንዘብን ስለሜክ ማረግን ለምደዋል። ለምሳሌ በአንድ ሳምንት አንድ ጻን እኔ ጋር ወይ ሁለት ማስታወቂያ ወይ ሶስት ማስታወቂያ ይሰራሉ። በትንሹ አንድ ማስታወቂያ ሲሰራ 5000 በላይ ነው የሚሰሩት። አንድ ሁለት ከደገመች እየሄደች ነው የምትሄደው ማለት ነው። ያ ማለት ደግሞ ለካ አሁን በኢትዮጵያ ውስጥ የተለመደው ነገር ምንድነው ገንዘብ በ20 አመት ልብ በ40 አመት እኛ ጋር አይደለም የ18 አሁን የ18 አመት የ7 አመት ያ ቀደም እዛ ጋር ሲያወሩ የነበሩት የምጠይቃቸው 7 8 10 ቪዲዮ ማስታወቂያ ሰርተዋል። በዚህ ሰዓት ሜክ ያደረጉ እሺ 18 አመታቸው 20 አመታቸው ሲደርሱ ምን ያህል 50% የወላጆቻቸውን ሐሳብ ቀርፈዋል ማለት ነው። ይሄ ማለት በዛን ሰዓት እንዴት መስራት እንዳለባት ታቃለች እንዴት መስራት እንዳለበት ያቃል። ስለ ስራ ስለ ገንዘብ ባሊው ያቃል። ብዙ ነገሮችን ያመዛዝናል። እውቀት ይዞ ነው የሚያድገው ማለት ነው። እዚህ ጋር سنአስተምር ዩኒክስ سنአስተምር ይሄን ሁሉ እናስተምራለን። ይሄን ሁሉ ይዘው ይወጣሉ። 43 سنአስተምር የአንድ ሰው የአንድ ቀን ስህተት የአንድ ቀን የአማርኛ ስህተት ዩኒክም መወከል አይችልም ልጅቷንም ያን ሰውን መወከል አይችልም ማለት ነው። ምክንያቱም ያ ያ መገለጫ ሊሆን ይችላል። ምክንያቱም ድሮ እኔ ስማር 30 ሆኜ ክላሳችን 30 ሆነን ተማርን አንድ ቀን ቀር ያልነበረኝ እንደሌሎቹ ያስተማሩን ሳይኮሎጂ እየተማርን ሁሉ ነገር እየተማርን ጨረሰን ኢንድ ኦፍ ይር ላይ እኔ 20ኛ 10ኛ ወጣለሁ አንደኛው እኩል ተምረን ሌላኛው ይወጣል ማለት የሁላችን አቀባበል በጣም ይለያል እና ያ ያ ነገር ነው የሚመለው። አሁን እንግዲህ አንተ በትምህርት ቤት የምትጠየቀበትን አላፍላት የምትስጥባቸውን የምታሰለጥናቸው ዝርዝሮች ነገርከኝ። አሁን ትንሽ ከወቅቱ ጉዳይ ማንሳት ደግሞ እኛን እንድንመጣ እስቲ ሌሎችን ተማሪዎች እንዴ ብለን እንድንመጣ ደግሞ መነሻ የሆነችን ሞሬ ሳራለችና እሷ ላይ እንደታየው ይሄ አማርኛ ሳይሆን እንግሊዝኛ ቋንቋዎች በአብዛኛው የመጠቀም ይሄን ያህል ታላቅ ላይ ከፍ ያሉ ሰዎች ላይ ዝቅ ያለ ማለት ነገሮችን ሲታይ የራስ መተማመናቸው ገደብ አይኖረውም ወይ? ይሄ የራስ መተማመኑ ኮንፊደንሱ ቀደም እንዳልከኝ ቤቷ ውስጥ እናት ይያው እንዳለች ጭምጥውና አባት አልወጣም የምትል ከጓደኞቿ እኩል የማታወራለች እዚህ ከገባች በኋላ ከሰው እኩል ከጓደኞቿ እኩል ማውራት በደንብ መግለጽ ማስረዳት የምትችል መሆኗ እሰየው በጣም ጥሩ የሚባል ስራ ሆኖ የሚበረታታ ሆኖ እንዳለ ደግሞ የራስ መተማመኑ ልክ የማጣት ወይም ደግሞ በዚህ ልክ ደረጃ ይሄ ማንንም አለመስማት ነው ምንለው እንደዛ አይነት ደረጃስ
እንዳይሆን ምን ታደርጋላችሁ ምን ሰራላችሁ ወይ የሰው ስጋት ያ ነው ሁሉ ሞላሽ ልጅ በራሱ እንዲተማመንለት ጎበዝ እንዲሆን ጠንካራ እንዲሆን ራሱን ይገልጽልን እንዲሆን ሁሉም የሚፈልገው ነው ግን ደግሞ እንዳየነው አይነት ደግሞ እንዳይሆንባቸው ደግሞ ይሰጋሉ አይ በራስ መተማመን እንዲሆነማ ይቅር እንዲሉም ያደርጋልና ያየነው ነገር ነው አንተ የምትሰጠው ስልጠና እንዳይጋጭ ያንን ነገር አመስጣርቅ ወይ መስጠት ነው ማለት ቴንክ ዩ ይሄኛውን እንዴት ልግለጽ መሰለሽ አሁን ያንድን ህፃን ባህሪ መለወጥ ወይ ደግሞ የባህሪ ለውጥ የሚያመጡት መጀመሪያ ተጠያቂ የሚሆነው መጀመሪያ ቤተሰብ ነው። first ከሰኞ እስከ አርብ የምትማርበት ከሁለት ሰዓት እስከ 11 የምትወጣበት ትምህርት ቤት ነው። የዚህ ሁሉ ኃላፊነት አለበት። ሶስተኛ ዩኒክ ብሎ ወይ ደግሞ ሞዴሊንግ ብሎ ካላኳት እሱም ኃላፊነት አለበት። ሶስተኛ ላይ እኛ ጋር በሳምንት ተማሪዎች ሁለት ቀን ነው የሚመጡት። ሲመጡም እንዳየሽው ከ4 ሰዓት እስከ 6 ሰዓት ነው። ይሄ ማለት 2 ሰዓት ማለት ነው የሚማሩት። እኛ ጋር ሲመጡም እንደምን ይሄንን የዛ ውስጥ ማለት በፐርሰንት ስታስቀምጪ እነኚህ ህፃናቶች ላይ ምን ያህል ነው ልባቸው ላይ የሚጽፈው? ምን ያህል ነው ማገኛት? ምን ያህል ነው አምሮ ውስጥ እውቀት እየጻፍኩኝ ያለሁት? የትኛው ነው ትልቁን ድርሻ የሚወስደው? ለሚለው ነገር ህዝቡ ቢያቅ አሪፍ ነው። እኛ ጋር ኦቨር ኮንፊደንስ ሳይሆን የሁሉም አንድ አይነት ነው። ይሄን ደግሞ ቦታው ላይ ተገኝታችሁ ነታውን አይታችኋል። እስቲ ራስሽን አስተዋውቂልን። በመጀመሪያ ሄድ ስለሰጠኝ አመሰግናለሁ። ስሜ ሞዴል ኤሌና ታምሩ ይባላል። ከዩኒክ ሞዴሊንግ ስኩል የዩኒክ ሞዴሊንግ ስኩል ተማሪ ነኝ። ዩኒክ ሞዴሊንግ ስኩል ተማሪ ነሽ? ስንት አመትሽ ነው? ስንተኛ ክፍል ነሽ? 9 አመቴ ነው። 4ኛ ክፍል ነኝ። 9 አመት ሽራፍ ያክፍል ነሽ? ስንት ጊዜ ሆነሽ እዚህ መማር ከጀመርሽ? 4 ወር። 4 ወር ነው። ጎበዝ። ሞዴሊንግ ላንቺ ምንድን ነው እስቲ ንገሪኝ። ሞዴሊንግ ማለት ለኔ አርአያ መሆን ማለት ነው። አርአያ መሆን ነው። ስለዚህ አርአያ መሆን ስለምትፈልጊ ነው ዛሬ በዩኒክ ሞዴል ስለጥኝ ያገኘንሽ ማለት ነው። ማስተዋወቂያ ሰርተሽ ታውቂያለሽ? ምን ሰርተሻል እስቲ? የሪልስቴት ማስተዋወቂያ ሰርቻለሁ። የሪልስቴት ማስተዋወቂያ ሰርቻለሁ። በዚህ በዩኒክ ሞዴሊንግ ስኩል ነው ይሄንን እድል ያገኘሽው የስራ? ምን ታስቢያለሽ ወደፊት በሞዴሊንግ ሽ የት መድረስ ትፈልጊያለሽ? በሞዴሊንግ የተለያዩ ሀገሮች ይሄኩኝ ኢትዮጵያ ማስጠራት ፈልጋለሁ። ማስጠራት ፈልጋለሽ? በትምህርትሽስ ምን ነው ትፈልጊያለሽ? በትምህርቴ ደግሞ ቢዝነስ መሆን ፈልጋለሁ። ቢዝነስ መሆን ትፈልጊው? ጎበዝ። ስሜ ሞዴል ኤልማር ታምሩ ይባላል። የመጣሁት ከዩኒክ ሞዴሊንግ ስኩል ነው። ከዩኒክ ሞዴሊንግ ስኩል ላይ የምንገኘው ዛሬ አይደለ? እስቲ ስንተኛ ክፍል ነው? ስንት አመት ነው? 1ኛ ክፍል ነኝ እና 7 አመቴ ነው። 1ኛ ክፍል ነው 7 አመት ነው። ጎበዝ ልጅ። እስቲ ሞዴሊንግ እየተማርክ ነው ያገኘው ዛሬ በዩኒክ ሞዴሊንግ ስኩል እና ሞዴሊንግ ላንተ ምንድነው እስቲ ንገረኝ። ሞዴሊንግ ማለት ለኔ አርአያ ማለት ነው። አርአያ መሆን ማለት ነው። ስለዚህ አርአያ መሆን ስለምትፈልግ ነው እዚህ እየተማርክ ያለኸው? አዎ። ጎበዝ ልጅ። እስቲ ማስተዋወቂያ ሰርተህ ታውቃለህ? እንዴ በሞዴሊንግ ታውቃለህ? ምን ሰርተሃል? የቤት ማስተዋወቂያ ሰርቼ አውቃለሁ። ጎበዝ ልጅ። የቤት ማስተዋወቂያ ሰርተሃል። ይሄንን የማስተዋወቂያ ስራ አድል ያገኘኸው እዚህ በምትማርበት በዩኒክ ሞዴሊንግ ስኩል ነው? አዎ። ጎበዝ ልጅ። ስንት ጊዜ ሆነ መሰልጠን ከጀመርክ? 4 ወር። 4 ወር ሆኖሃል። ጎበዝ ልጅ። በሞዴሊንግ ስታድግ ምን መስራት ትፈልጋለህ? በሞዴሊንግ ስታድግ መሆን የምፈልገው እግር ኳስ ተጫዋችና ሞዴል። እግር ኳስ ተጫዋችና ሞዴል መሆን ትፈልጋለህ? በትምህርት ተምረህ ስጨርስ ምን መሆን ትፈልጋለህ? በትምህርትም እንደዛ ጎበዝ መሆን እፈልጋለሁ። ይሄ እድል ስለተሰጠኝ አመሰግናለሁ። እሺኛም እናመሰግናለን። እስቲ ስምሽን ማን ይባላል? ራስሽን አስተዋውቂልኝ። ስሜ ሞዴል ኤሉሎርክን ይባላለሁ። ስንተኛ ክፍል ነሽ? ስንት አመትሽ ነው? እኔ 8 አመቴ ነው። 2ኛ ክፍል ላይ እንግዲህ አሁን የምንገኘው በዩኒክ ሞዴሊንግ ስኩል የሰለጠንሽ ነው ያገኘሁሽ። እስቲ ስንት ጊዜ ሆነሽ እዚህ ከመጣሽ መማር ከጀመርሽ? ገና አዲስ ተማሪ ነኝ። አዲስ ተማሪ ነሽ? ጎበዝ ልጅ። እስቲ ሞዴሊንግ ላንቺ ምንድነው ንገሪ። እንድታወቅበት አክቲቭ እንዲያረገኝ በነሱ ምክንያት ገባሁኝ። አክቲቭ መሆን ስለምትፈልጊ ገባሽ እዚህ። እዚህ ምን ያስተምሯችኋል እስቲ ንገሪኝ? ዩኒክ ሞዴሊንግ ምን ምንድነው የሚያስተምሯችሁ? አንደኛ ስርዓትን፣
አረማመድን አካሄድን አለባበስን ያስተምሩናል። እነዚህ እነዚህን ያስተምሯችኋል። ሞዴሊንግ ላንቺ በራስሽ እንድትመተማመን እንዲኖርሽ ጎበዝ ልጅ እንድትሆኝ ራስሽ መግለጽ እንድትቺ ብለሽ ነው የገባሽው። ምን መሆን ነው የምትፈልጊው? ታድጊ በሞዴሊንግሽ ምን መስራት ትፈልጊያለሽ? ላገር ዶክተር ሆኚ የታመሙትን ማከም ፈልጋለሁ። ዶክተር ሞን ትፈልጊያለሽ? በሞዴሊንግሽ ትልቅ ደረጃ መድረስ ትፈልጊያለሽ? አዎ ፈልጋለሁ። ጎበዝ ልጅ፣ ስለዚህ ዶክተር ሆነሽ በሞዴሊንግም ትልቅ ደረጃ ደርሰሽ እናገኝሻለን ማለት ነው። አመሰግናለሁ። እኛም እናመሰግናለን። እንዴት ነህ? ደህና ነኝ። እስቲ ራስን አስተዋውቅልኝ፣ ማን ትባላለህ? እኔ ሞዴል ማርኮኒን ተስኖ ትባላለሁ። ሞዴሊንግን በጣም ነው የምወደው። ሞዴሊንግ በጣም ነው የምትወደው? ጎበዝ ልጅ፣ እዚህ አሁን የምንገኘው በዩኒክ ሞዴሊንግ ስኩል ነው ያገኘው እየሰለጠንክና፣ ስንት ጊዜ ሆነ እዚህ ማሚካስ መዘገበች? ትናንት ነው እኔ የጀመርኩት። ስታድግ ምን መሆን ትፈልጋለህ? አውሮፕላን አብራሪ። አውሮፕላን አብራሪ መሆን ትፈልጋለህ? ሞዴልስ መሆን ትፈልጋለህ? ስታድግ ትፈልጋለህ? ስሜ ሞዴል መቅደላዊት ፍጹም ይባላል። የዩኒክ ሞዴሊንግ ስኩል ተማሪ ነኝ። እሺ፣ ስንት አመትሽ ነው? ስንተኛ ክፍል ነሽ? እድሜ 11 ነው። የአምስተኛ ክፍል ተማሪ ነኝ። ጎበዝ ልጅ፣ እንግዲህ ያገኘሁሽ በዩኒክ ሞዴሊንግ ስኩል እየሰለጠንሽ ነው እና ስንት ጊዜ ሆነሽ መሰልጠን ከጀመርሽ? መቼ ነው የገባሽው? ምን ምንስ ያስተምሯችኋል? እዚህ የገባሁት 4 ወር ሆኖኛል። የምንመረቀው ደግሞ ከ2 ወር በኋላ ነው። እና ደግሞ እዚህ ከገባው ጀምሮ በራሴ እንድተማመን ሴት ልጅ ምንም አይነት ነገር መስራት እንደምችል አውቄያለሁ። እና ደግሞ ኮንፊደንስም ጨምሮልኛል። እነዚህ ነገሮች አስተምረውሻል። ሞዴሊንግ ግን ላንቺ ምን ማለት ነው? ሞዴል ማለት ለኔ አሪያ ማለት ነው። ጎበዝ ልጅ፣ በዚህ አሁን በአራት ወርሽ ሞዴሊንግ መማር ከጀመርሽ ስራ ሰርተሽበታል? እስካሁን ያገኘሽው እድል አለ? አዎ። ምን ሰራሽ? ክሊፕ፣ የዘፈን ክሊፕ። ምን ላይ? እስቲ ንገሪኝ። የካሳውን እሸቱ ላይ አዲስ ያወጣው እንትን ላይ ሰርቻለሁ። እዛ ላይ መስራት እድሉን አግኝተሻል። ከዚህም በኋላ ሌላ የስራ እድሎች ቢመጡ ትሰሪያለሽ? አዎ። ምን ምን አይነት ስራዎች መስራት ምቹ ይመስልሻል? ማስታወቂያዎችን፣ ሁሉንም አይነት ስራዎችን መስራት እንችላለን። ምክንያቱም ዩኒክ ሞዴሊንግ ስኩል ምንም አይነት ነገር እንደምንችል አስተምሮናል። በራስ መተማመን እንዲኖራቸው አድርጓል። አዎ። በትምህርትሽ ወደፊት አድገሽ ምን መሆን ትፈልጋለሽ? በትምህርት ያድጌ ዶክተር መሆን ነው የምፈልገው። ዶክተር መሆን ትፈልጋለሽ? በሞዴሊንግሽስ ምን ያህል ድረስ ደረጃ መስራት ትፈልጋለሽ? መስራት የምፈልገው ሀገራችን ላይ ሞዴሊንግ ላይ በጣም በደንብ አልተሰራም። ለዛ ያንን ነገር እኔ ደግሞ ከፍ ለማድረግ እንደ አመለ ወርቅ መሆን እፈልጋለሁ። በጣም ጎበዝ ልጅ፣ ደስ ይላል። የራስ መተማመንሽን እኔም እያየሁት ነው። ስለዚህ ትልቅ ደረጃ ደርሰሽ ደግሞ እንደገና ኢንተርቪው ያደረግሻለሁ ብዬ አስባለሁ። እሺ። ስሜ ጁሊያና ይባላል። የዩኒክ ሞዴሊንግ ተማሪ ነኝ። እሺ፣ ስንተኛ ክፍል ነሽ? ተማሪ ነሽ ብዬ አስባለሁኝ። ስንት አመትሽ ነው? 15 አመቴ ነው። የ9ኛ ክፍል ተማሪ ነኝ። መልካም። እንግዲህ ሞዴሊንግ ሰለጥኝ ነገኞችና፣ እስቲ መጀመሪያ ሞዴሊንግ ላንቺ ምንድን ነው? ሞዴል ማለት መጀመሪያ ለሰዎች ተምሳሌት ወይም ደግሞ አርአያ መሆን ማለት ነው። ስለዚህ አርአያ ለመሆን ነው እየተማርሽ ያለሽ ማለት ነው። እሺ፣ እንግዲህ ዩኒክ ሞዴሊንግ ስኩል ምን ምንድን ነው የሚያሰለጥናችሁ? ምን ምን ጥቅሞች አግኝተሻላ? ከገባሽ ከተመዘገብሽ ምን ያህል ጊዜ ሆነሽ? እዚህ ከጀመርኩኝ 4 ወር ሆኖኛል። እዚህ የምንማረው ከሞዴሊንግ ባሻገር ኮንፊደንስን፣ ሰዎችን እንዴት ሪስፔክት ማድረግ እንዳለብን፣ እናም ደግሞ ከሰዎች ጋር ምን ያህል ኮኔክሽናችን ጥሩ እንዲሆን ያደርግልናል፣ ወይም ደግሞ ሶሻል ኮኔክሽናችን በፖዚቲቭ ወይ እንድንመራው ያደርገናል ማለት ነው። ስለዛ ይህንን ተምረናል። አንቺ በዚህ በአራት ወር ውስጥ ምን የስራ እድል ያገኘሻል ከትምህርት ባሻገር? አዎ። ምን አግኝተሻል? ምን ላይ ሰርተሻል? የማስታወቂያ ስራ አግኝቼ የሪል ስቴት ማስታወቂያ ሰርቻለሁ ከዚህ በፊት። በጣም ደስ ይላል። ብዙሃኑ የማስታወቂያ ስራ እድል ያገኛችኋላችሁ በአጭር ጊዜ በወራቶች ውስጥና፣ በጣም አሪፍ ነው። አንቺ በሞዴሊንግሽ ምን ያህል መግፋት ትፈልጊያለሽ? ምን መስራት ከአንቺ ምን እንጠብቅ? አሁን ብቻ ሳይሆን ወደፊትም ትልቁ ከዚህ በላይ ከኢትዮጵያ ውስጥ ብዙም ባይሰራበትም ከዚህ በላይ አሁን ከተሰራበት በላይ ሰርቼ ሀገሬ ማስጠራት እፈልጋለሁ። በተለያዩ ሚዲያዎች እና በተለያዩ ሀገሮች ላይ በመሄድ ኢትዮጵያን ማስጠራት እፈልጋለሁ እና ሞዴሊንጉንም በደንብ ከፍ አድርጌ ማሳየት እፈልጋለሁ። ስሜ ሶሊያና ታምሩ ይባላል። የዩኒክ ሞዴሊንግ ስኩል ተማሪ ነኝ። ሞዴል ሶሊያና? ስንተኛ ክፍል ነሽ? ስንት አመትሽ ነው? 12 ዓመቴ ነው። 7ኛ ክፍል ላይ። 12 ዓመቴ ነው። 7ኛ ክፍል ነሽ። እስቲ ሞዴሊንግ ላንቺ ምንድን ነው?
ሞዴሊንግ ማለት ለኔ ምሳሌ ነው ወይም ደግሞ አሪያነት ለሰዎች በመጥፎ ነገር ሳይሆን በጥሩ ነገር አሪያም ሆም ምሳሌ ሆም ማለት ነው። እዚህ በመልካም ነገር አሪያም ሆም ስለምትፈልጊ ነው ሞዴሊንግ የተማርሻለሽ። ምን ጥቅሞች አገኘሽ በዚህ ትምህርት ቤትና ከተመዘገብሽ ያህል ጊዜሽ ነው መቼ ትጨርሻለሽ? ሞዴሊንግ ስኩል ስገባ ያገኘሁት ጥቅሞች ሰዎች ሪስፔክት ማለት ጀምረለው ኮንፊደንስ እና የምፈልጋቸውን ነገሮች ቻለው። ከተመዘገብኩኝ 4 ወር ይሆናል ከሁለት ወር በኋላ ጨርሳለሁ። ሞዴል ማለት አሁን ቀበጥ ምናምን የሚመስለው ሰው አለ ምን ታጫለሽ? ሞዴሊንግ ማለት ቅብጥና አይደለም ግን በመሰረበት ጊዜ ያው ትንሽ ወደዛ ወደ ቅብጥናው ነገር የሚጠጋገው ነገር አለ ግን ቀብጠሽን ትማት አለም ለሰዎች አሪያ መሆን በጥሩ ነገር የምትማራቸው ነገሮች መስራት ብቻ ሳይሆን ኮርስ የምትወስጃቸው ነገሮች ለሰዎች ማቅረብ ወይም ደግሞ ማሳየት በተግባር ማለት ነው እንጂ ቅብጥናው አይደለም። ምን ያህል ጊዜ ሆነሽ ከተመዘገብሽ? መቼ ነው የምትጨርሽ? አሁን ከተመዘገብኩኝ ከሁለት ወር በኋላ ጨርሳለሁ። ስድስት ስልጠና ነው ያለው እየሰለጠናችሁ ያላችሁት? በትምህርት ስጨርሽ ምን መሆን ትፈልጊያለሽ? ተዋናይ ነው መሆን ፈልጋለሁ። ተዋናይ መሆን ትፈልጊያለሽ? ጎበዝ ልጅ። ስለዚህ ተውኔት ነው የምታጠኚው ማለት ያስፈልጋል? መልካም። በሞዴሊንግ ምን አገርሽ ማስጠራት ትፈልጊያለሽ? እንዴት አሁን የተሰራበት ካለው በበለጠ በተለያየ ሀገራችሁ በመሄድ ሀገሬን ማስጠራት ትፈልጋለሁ? ስለ ሀገራችሁ በደንብ ያስተምሯችኋል? እዚህ ስለ ኢትዮጵያ በደንብ ማቅረብ አሁን መንገር መግለጽ ምስች ይመስልሻል? አዎ፣ ስለ ኢትዮጵያ ሌሎች እንት ላይ ይሄ ሞዴሊንግ ማለት ሌላ ወይም ደግሞ የምናያቸው ሀገሮች ሳይሆን በሀገራችን ላይ ሀገራችን እንድንወድ ስለ ሀገራችን የስለ ሀገር ፍቅር ስሜት እንዲኖረን በደንብ እንነገራለን እንማራለን። በጣም ግዱ አቃጥሮ አክተር ሆነሽ ዓለም ላይ ኢትዮጵያን ስታስጠሪ ደግሞ ድጋሚ ኢንተርቪው አደርግሻለሁ። እሺ፣ አመሰግናለሁ። የተለያዩ ጻናቶችን ኢንተርቪው አድርጋቸዋል። ይሄ አንቺ ከጠየቅሽው ጥያቄ ውጪ ወጥተው ዲስተርብ ያደረጉሽ ነገር የለም። ሶ ይሄ ነገር ምንድነው? አንዳንዴ ህፃንን ስንጠይቅ ወይ ደግሞ ህፃንን የሆነ ነገር ስናደርግ አይደለም ትልቅ ሰው አይደለም ህፃን ትልቅ ሰው የሆነ ነገር እናጥፍጪ አጥፍታል ካላልሽ በዛው ምስቂልኝ አይደለም መሳቅ ፈገግ ቆንጆ ፊት ካሳየሽ ደግሜ አወራለሁ። እኔ በዚህ እድሜ ማለት ነው አውራለሁ። ያ ነገርም እንዳለ ሆኖ አላጠፋችም ወይ ደግሞ እንደዚህ ነገር ኦቨር ኮንፊደንስ ልክ ነው ያልን አይደለም። ነገር ግን አንዳንድ የቅጽበታዊ ብዙ ነገሮች አሉ። ለምሳሌ እኔ በዲግሪ ተመርቄ እድሜ አስተምሮኝ ትምህርት አስተምሮኝ ብዙ ነገሮችን ማህበረሰቡ አስተምሮኝ እድሜም እንዳልኩሽ አስተምሮኝ በዚህ እድሜ እያንዳንዱን ደቂቃ አንተ ይህ አይባልም ስንቴ ተብያለሁ አንተ ትልቅ ሰው ለዚህ መልስ አይመለስም ስንቴ ተብያለሁ በየደቂቃው በዚህ እድሜ አጠፋለሁ። ዳኛ ቢኖረኝ ብዙ ነገሮች አጥፍቼ አውቃለሁ። አሁን ያቺ ወይ ደግሞ ያ አካል ወይ ደግሞ ያቺ ልጅ እዛ ጋር ያወራችሁ ነገር ልክ ባይሆንም እስከ መጨረሻው ለምሳሌ ከዛ በኋላ ለምታደርገው ነገር ከዛ በፊት ላደረገችው ነገር ያ መገለጫ ላይሆን ትምህርት ቤቱም ዩኒክ ሞዴሊንግ የምትማርበት እንዲ ተብሎም ሊሰደብ ይገባል። ምክንያቱም ልንጠየቅ ይገባል። ይሄ ግልጽ ነው። ጥያቄኛ ላይ ሊቀርብ ግዴታ ነው። ነገር ግን መሰደብ ወይ ደግሞ ማንቋሸሽ ወይ ደግሞ የተለያዩ ልጅቷ በዛ እድሜ መሸከም የማትችለውን አማርኛ ለሰውም ልጅ ለምሳሌ እኔ አጥፍቼ እኔ ከተናገርኩት አማርኛ ወጣ ብለሽ ምትሰድብኝ ከሆነ ወይ ደግሞ ዊርድ ሆኖ ለሰው ጆሮና ለሰው ምንም አይኑ ከማይመች ቴክስት ምትጽፊኝ ከሆነ ማን ነው ልጅ እዚህ ጋር ማን ነው ተፋተኛ ማን ነው መካሪው ተመካሪሱ ማን ነው? ተመካሪም የለም መካሪም የለም። ኦሬዲ ተመካሪው ተፋተኛ ሆኖ አንዴ ታይቷል። መካሪውም በስድብ መጣ። መካሪ ሆኖ በጥሩ ነገርና በጥሩ አማርኛ የመጣ የለም። የትኛው ነው ኢትዮጵያዊነት? የትኛው ነው እኛ የተማርነው? የትኛው ነው የተወራረስነው? እኔ ያየሁት ነገር ይሄ ነው። ትልቁ እንደ ተዝብትም ያየሁት ነገር ለምሳሌ አንዳንድ አማርኛ ስናወራ እድሜን ያማከለ ለምሳሌ ሺህ ጊዜ ባጠፋ ብዙ ነገር ባጠፋ ምንም ነገር ብትይ ሰርቫይቭ የማረክ አቅም አለ። ሰርቫይቭ ማረጉ ጻናቶች ደግሞ አሉ። አማርኛ የሆነ ነገር ከመጻፋችን በፊት
ያ ነገር ምንድነው? እነት ነው ወይ? ከዚህም በፊት ባህሪው እንዴት ነው ወይ? ትምርት ቤቱስ ምን ምንድነው የሚያስተምረው እዛው ውስጥ? ቀጥታ ለራሳቸው መልስ ሰጥተው ለራሳቸው የሚጽፈዋሉ ኮሜንትም ያደረጓሉ ማለት ነው። በዛ በተዘዋወረው ቪዲዮ በሞዴል ሳራ ምክንያት ብዙ ጥሩ ነገሮችን ሰርታለች። ለምሳሌ ከሰባት ከአስር ቲቪ ማስታወቂያ በላይ ሰርታለች። እዚህ በዩኒክ ሞዴል አዎ መነባነብ ትችላለች። አክቲንግ ትችላለች። ግጥም ትችላለች። በዚህ እድሜ ስለ ኢትዮጵያ ምን ያህል እንደምታቀርብ ሁሌ ስለ ኢትዮጵያ የምትገጥመው ግጥም ከባድ ነው። እኔ በሷ እድሜ ኢትዮጵያ ምን እንደሆነች አላቅም። በሰባት በስምንት ዓመቴ ማለት ነው። ስለዚህ የትኛው ነው ሚዛን የሚደፋው? ጥሩ ነገሯን ይዛ መጥፎ ነገሯን ያቺን እቺን የምታከል መጥፎ እቺኛው አጣፍታ ጥሩዋን ነገር ቢያሳድጉላት አይሻልም? ያው ታውቀው የለ እዚህ ደግሞ ምንም ነገር ገደል ይዞት ነው የሚገባው። ስንጥየው አስተታተ መልካም ነገርን በሙሉ ታኖር ትገባውና አሁንም እንደዚህ በጣም የገነነው መጥፎም ነገር ስለሆነ ነው እንጂ አሁን ብዙ ደስስ የሚሉ አፋቸው የሚጣፍጥ በዛ ተወዳጅ ፕሮግራም ላይ ቀረቡ ደስ የሚሉ ተወዳጅ ጻናት ቀርበዋል። ይሄ ግን ገኖ የወጣው ኔጌቲቭ የሆነ ነገር ወይም ልክ ያለው ነገር ስለሆነ ነው። ሁሉም የራሱን ሐሳብ አንድ ሲያደርግ፣ ሁሉም የራሱን ብዕር ሲጽፍ፣ ሁሉም የራሱን ሐሳብ ትችት ሲያቀርብ ነው የበለጠ ነገሩ እየገነነ የመጣውና እኛንም እዚህ ድረስ እንድንመጣ ያደረገን። እስቲ እውነት ላደረገችው ነገር የሞዴሊንግ ስኩሉ ኃላፊነት ይወስዳል ወይ? እሱስ ነገሩ ይጠየቀው? ልጆች ውስጥ ሁሉም እንደዛ ናቸው? ምድር መሰለጥናቸው የሚለውን ነገር በአካል ተገኝተን ለማየት የሞከር ነው። እውነት ለመናገር ያየኋቸው ልጆቹ ላፋቸው የሚጣፍጥ ህፃናት፣ ደስ የሚሉ ወይም ሊሆኑ ይችላሉ ብዬ ካየሁት ነገር አንጻር ተቃራኒ የሆኑ ልጆች፣ ጎበዝ ልጆች ነው ያየ ነው። እና በዚያ አያይዤ የምጠይቅ ነገር ሞዴሊንግ በባህሪው ስሙ ሞዴል መሆን ነው እና ልጆቹም እንደጠየኳቸው እንደዛ ነው የመለሱልኝ። እና ትልቅ ነው ስራው፣ ኃላፊነቱ ቀላል ነገር አይደለም። እንደውም ሀገራችን ያልተነካ ነገር ነው ማለት እስከምንችል ድረስ በጣም ትልቅ የስራ ዘርፍ ነው፣ ትልቅ ስራ ነው። ግን የዛን ያህልም ደግሞ እንደ ትልቅነቱም ደግሞ ጎን ለጎን ጥሩ ነገርም ስም የለውም በጀርባውም ደግሞ ይሄ ሞዴል የሆነች ሴት ስትኖር ስታድግ ዘርፉ ብቻ በውስጡ ሌላም ኔጌቲቭ ነገሮችም አሉት እና ከዛም ነገር አንጻር ወርዶ ደግሞ ህፃናት ጋር ሲሆን ደግሞ የበለጠ ሰው ሊሰጋ ይችላል። ብዙሃኑ እንደ መጀመሪያ እንደመሆኑ ብዙ ኃላፊነት አለ። በአዌርነስ ማህበረሰቡ አለ አይደለም። ሁሌ ፈርስት የመጀመሪያ የሆኑ ነገሮች መስዋዕት ያስከፍላሉ። ስም መጥፋት ሊኖር ይችላል፣ የተለያዩ ነገሮች። ስለዚህ እንደ መጀመሪያነት የሞዴሊንግን ሀሳብ ከልጆቹ ላይ ስታሰርጽ፣ ልጆቹ እነዚህ ታዳጊ ነጋገር ተረካቢዎችን ይዛ ስትመጣ ሀገርን ከማሳወቅ አንጻር ሀገራቸውን ምን ያህል ያውቃሉ፣ ኢትዮጵያን ከማሳወቅ አንጻር አሁን እንደምታየው ነው። ብዙ ህፃናት እንግሊዝኛ ወይ ፍራንስ የማውራት እንጂ አማርኛ የማያውሩ ትውልዶች እየበዙ ያሉበት ሀገር ነው። ስለዚያም ከሞዴሊንጉ ጎን ለጎን እንዳየነው አሁን መለታችን ስለሆነች ነው ቋንቋቸው ላይ ሀገራቸው ላይ ለማወቅ ነው። ሞዴል ሆኑ ማለት ነገ ዓለም ላይ ኢንተርናሽናል ሞዴል ሲሆኑ ሀገራችንን ማስተዋወቅ ነው አንዱ ስራ እና ሀገራቸውን የማስተዋወቅ ስራ ላይ ሀገራቸውን እንዲያውቁ ምን ያህል ይሰራላችሁ? ግብረ ገብነት ጎን ለጎን ሳይኮሎጂው አለ አይ ነው ግን ግብረ ገቢ ነው ይሄ። በቃ ስርዓት የሚለው ራሱ አንድ ሳብጀክት ቢኖርና ቢሰጥላለው እንደኔ እና እዚህ ነገሮች ላይ ምን ታስባለህ? እንደ ፊቸር ሊሆን ይችላል አሁንም ምን እየተሰራ ያለው? ኦብቪስሊ ስለ ቋንቋቸው ላይ ስንመጣ እነኚህ ልጆች ወደ እኔ የሚመጡት ኦልሞስት እንግሊዘኛ ችሎ ነው የሚመጡት። እዚህ ሲያወሩ አማርኛም እኩል ነው የሚያወሩት፣ እንግሊዘኛም እኩል ነው የሚያወሩት። ይሄ ቢጠቅማቸው በጣም ቢጠቅማቸው እንጂ የሚጎዳቸው ነገር አይታየኝም። እዛ ጋር ምንድነው ጥፋቱ? እዛ ቦታ ላይ ሲቀርቡ ቀድሚያ ለምሳሌ ይሄንን ኢንተርቪው ስታደርግ የአማርኛ ቋንቋ ብቻ እናወራ ብትያቸው አማርኛ ብቻ ያወራሉ። ኢንተርቴን አርክ የፈለክሽው ካልሽኝ ግን ሪላክሱኛ ወራል። ተረዳሽኝ አይደለ? ስለዚህ ይሄ ቋንቋ ሞዴሊንግ ማለት ኢንተርናሽናል ሙያ ነው። ሀገራዊም ብቻ ሀገራችን ላይ ብቻ የተገደበ አይደለም። የመጣውም ከውጪዎቹ ከውጪ ነው ይዘን የመጣ ነው እንጂ እዚህ የተፈጠረ ነገር አይደለም። ሞዴሊንግ ምን ብያለሁ? ኢንተርናሽናል ነው። ኢንተርናሽናል ቋንቋ መጠቀም፣ ኢንተርናሽናል ቋንቋ ማወቅ ግዴታ ነው። ይሄ ነገር ደግሞ ዩኒክ የሚያስተምረው ሞዴሊንግ ነው፣ ሳይኮሎጂ ነው። ስለ ሀገር ነው የሚያስተምረው፣ ስለ ኢትዮጵያ ነው የሚያስተምረው። ባህሪያቸው ላይ ፎከስ ያደርጋል።
ምን ብያለው አላማ መጀመሪያ ሲጀምርልሽ አላማ ያጻን ብሎ ሲመጣ የሚወዱትን ነገር የሚፈልጉትን ነገር ይሄን ሙያ የሚወዱትና የሚፈልጉትን ነገር ማሳደግ ያዘልኝ ድልድይ ነው የሚሆናቸው ወደፊት የሚፈልጉትን ነገር እንዲመርጡ ኮንፊደንስ ኖሯቸው ከሰው ጋር እንዴት ማውራት እንዳለባቸው እንዴት ነው ሰው ፊት ለፊት የሚቆሙት እንዴት ነው የሆነ በዚህ ሙያ የሆነ ነገር ሲመጣ እንዴት ነው ያ ነገር ፕሮሞት ማድረግ እንዳለባቸው ያኛውን ነገር ነው እኛ ዛን ይመጣ ነው ቀለል ያለ ትርጉሙ አንዱን ደሞ ልበልሽ ሞዴል ማለት ያንድን አንድን የሀገር አመጋገብ ሊሆን ይችላል አወራር ሊሆን ይችላል ዘይቤ ባህል ቱርፊትን መድረክ ላይ ይዞ መውጣት ማለት ነው የሞዴሊንግ አንዱ ትርጉሙ ማለት ነው ያኛውን ነገር ለምሳሌ እኔ የሐመር ሰው ብሆን ወይ ደሞ ሐመር ተወላጅ ብሆንና ስለ ሐመር ግለጽ ብባል ሜቢ ጭፈራውን በስርዓት ሊልኝ ይችላል ሜቢ አወራራቸው ሊልኝ ይችላል ግን በስርዓት ኤክስፕሌን ካንድ ሞዴል 5 ደቂቃ ነገርት ስለ ሐመር ኤክስፕሌን አርጊ ብላት ከነዋሪው በላይ ኤክስፕሌን ታርግልኝ ትችላለች ይሄ ነው ያንን ድብቅ ሀብት ባህላ መጋገም እናም ያልኩሽን በአንድ ሞዴል ብትጠቀሚ ብሪፍ አርጋ ለታሳየን ለታሳውቃቸው ማያቁትን ነገር እንድታሳውቅ ትችላለች ማለት ነው ሌላው ህፃናቶች ሲያወሩ ከአፋቸው ህፃን የሚያስብላቸው ነገሮች አንዱ ቀኔ ነይ ዘርፎም ሲያወሩ አይደለ አማርኛን አሳምሮ አያወሩ ለሰው ጆሮ ይመጣናል አይመጣንም የሚያቆት ነገር የለም ህፃንነት ህፃን ናቸው በቃ ይሄኛው ቀኔ እየዘረፈች እንደ ተላልቆቹ ውስጧ አሮጊትን ያለው እንደ ተላልቆቹ ሾርኔ ብታወራ እቺ ልጅ ምኑን ህፃንነት ያኔ ነው ትልቅ የምትሆነው ብልግናም ሆነ ምንም ትልቅ ትንሽ አይደለም እድሜያቸውም ከፍ ያሉ መካከለኛም ህፃን በቃ ከተሰጠሽ ባለጌ ኮንሽ ካፍሽ ልክ ካልሆነ ታወራለሽ እና አንዳንዴ ምንድነው ማንንም መፍረድ የሌለበት ነገር ቤተሰብም ላይ እንዴት ነው መስላችሁ አንድናት እኮ አንዴ ዶክተርም ሌባም ትወልዳለችና እኩል እየተቀጡ አድጎ አንዱ ሌባ ይሆናል አንዱ ፖሊስ ይሆናል እኩል እየተመጡ አድጎ እየተቀጡ እየታጠኑም አድጎም ቢሆን አንዱ እንደዛ ይሆናል አንዳንዴ ባጭሩ በሚፈጠረውና በሚደረገው ነገር ለሰው መምል አንፍረድ ትላንትና ያወራነው ቆም ብለን ብንገመግም ስንት የማይባል ወርዶችን ብለናል አይባልም እኮ ይሄ ሰው ሚለን ቢኖር ኖሮ ስንት የማይባሉ ነገሮችን ብለናል ስለዚህ ፕሊስ ባንፈርድ ጥሩ አው ያው የፈርዱ ጉዳይ የነበረው ብዙ ጊዜ ሁሉንም ወላጃም አከለው የሆነ እሷን ስናይ ሞዴል ሳራን ስናይ የሆነች አይኖራችሁስ ከና ለማብሷ ከና ነጋገሯ ካፋ ከመጣው ንግግር ብቻም ሳይሆን ሰውነቷም አክቷም ምናምን ነገር የሆነ ቱሌ ምናያት የሆነ አክተር ነገር የሆነ ሴት አለችና ያየችው ነገር ስለሆነ ያቀረበችው ያንን ነገር የማሳየት ደግሞ ኃላፊነት ላይ ያሉት የሷ ወላጆች ስለሆኑ ባይናት እንደዚህ አይነት ኢሜጅ እንዲኖራት ያደረጉት እነሱ ናቸው በሚል ነው ወደ አንተ ሳመጣው ሞዴል ሊዩ እንግዲህ አላገባህም አልወለድክም መሰለኝ አይደል ነገ ቤተሰብ ስትመሰረት ግን ልጅህን ሴት ልጅህን ስፔሻሊ ምን አይነት አባት የምትሆን ይመስላል እንዴት የምታሳድግ ይመስላል ውሎህም ከህፃናት ጋር ከመሆኑ አንፃር ምን አይነት አባት የምትሆን ይመስላል ፊቸር ስለሆነ ችግር የለውም ያው አንድ ፍላጎታቸውን አከብርላቸዋለሁ ትልቁን ምክንያቱም ያለነው ሴንቸሪ አሁን ላይ ነን ወደኋላ አልጎተታት ከዘመኑም እንድትበልጥ አልፈልግም ልጄ ከዘመኑም እንድትቀር አልፈልግም ከዘመኑ እኩል ጋር እንድትሄድ ፈልጋለሁ ትልቁ ነገር ስለ ሀገሯ እንድታቃረጋለሁ ትልቁ ነገር አውቃ እንድታረክ ተላላቆቹን እንድታከብር አረጋለሁ ሌላው ነገር የአምላክ ነው ስለዚህ ታባስ ምትሆን ይመስላል ሌላው ወደ መጨረሻ ላይ ማንሳት የምፈልገው ነገር እንዳልኩ አሁን ሞዴሊንግ ማለት
ከስሙ አንፃር በጣም ትልቅ ነገር ነውና ሴቶችም ስለሆኑ ሴት ስትሆን ደግሞ ወጣት ስትሆን ይበለጠ ማህበረሰቡ ሲቀላቀሉ እነዚህ ልጆች መልካቸውን የማይተማመኑ የሥራው ጋበታ የተለያዩ ዘርፎች ውስጥ ለመግባት ሴትነታቸውን መጠቀም የሚችሉ በራስ መተማመናቸው ልክ በጣም ከፍ ሲል ሁሉን ነገር በቁንጅናቸው በመልካቸው በራስ መተማመናቸው ማግኘት የሚችሉ ሴቶች እንዳይሆኑ ከዛ ማለፊያነት አንፃር ምን ትሰራለህ? ኦኬ አሁን ከተላልቆቹ ላይ ምን ሰራው? አምስት አይነት አስተማሪ ነው ያለ። ሳይኮሎጂ ኢንስፓየር ሞቲቬት የሚያረጋቸው አስተማሪ፣ ሳልሳ ፊታቸው በተፈጥሮ ብቻ ምንም አይነት ክሬም ነክ የሆነ ስኪናቸው የሚጠብቁ በሜካፕ አርቲስት ስልጠና እንዲወስዱ እናረጋለን። ማለት በራሳቸው በግዛ በተፈጥሮ ፊታቸው እንዴት መንከባከብ እንዳለባቸው አስተማሪ አለ። አሁን እንዳየሽው የሀገራችን የባህላችን ኢትዮጵያ ባህላዊ ዝዋዜ አስተማሪ ያላቸው ይሄን ሁሉ ይማራሉ። ካነኝ ወጣሽ ማለት አንዳንዴ በራስሽ አፈንግጠሽ ይሄንን ይሻለኛል ማለት ሁለት መንገድ ነው አይደል የተሰጠን ለሰዎች፣ የጥፋት መንገድ የጥሩ መንገድ። ሁሌ ጥሩ መንገድ ላይ ሆነሽ የምታስተምሪ ወጥቶ ወደዛ ከሄደ አንዳንዴ ኃላፊነትን ከተወጣሽ ሌላው የሱ ኃላፊነት ነው። ሁሌ እዛ ጋር እየተገኘሽ እዚህ ጋር ምታስቀምጪ እዛ ጋር እየተገኘ እዚህ ጋር አንስተሽ ምታስቀምጪ ከሆነ በሶስተኛው መልቀቅ አለብሽ። ምክንያቱም ኃላፊነትሽ አንቺ ጋር ሰው ነሽ። ኃላፊነትሽን አንቺ ጋር እስከተሰጠ ድረስ እስካለሽ እሱ አጠገብሽ እስካለ ድረስ ያ ሰው ኃላፊነትሽን ከተወጣሽ ሌላውን ለሱ ኃላፊነት መተው አለብሽ ይያምናለውና አንዳንዴ ሰው እንዲ ለምንድን ነው ይሄንን አንተ ይያለህ ይሄንን ነገር ያጠፋል ምንለውም ለዛ ነው። አሁንም ባንፈርድ ስንት ነገር ብዙ ነገር የተደረጉ ነገሮች አሉ። ቀደም እንግዲህ በስሬ አስተማሪዎች አሉ ብየሻለውና እንደዛ ያልኩሽ ምክንያት እንግዲህ ተመልካቾችም ሆነ ይሄንን ነገር ጀጅ ማድረግ ይችላሉ። እነኚህ ሁሉ ተምረው ድጋሜ ምን እናምጣ ማለት ቢነግሩ ድጋሜ አምጥቼ ደግሞ እነኚህ ልጆች አይምሯቸውም ሁሉ ነገር የሚያነሳቸው የሚቀርጻቸው ነገር ለማድረግ ዝግጁ ነኝ። እናም ስለሁሉም ኮሜንት በዩኒክ ሞዴሊንግ ወይ ደግሞ በዩኒክ ኪድስ ሞዴሊንግ በተደረጉት ነገር ባማውቅም ባለማውቅም በመሰላችሁም ወይ ደግሞ እኔ ጋር ባለ እውነትም አጣቃለ ጠቅልዬ ለማስተካከል እናንተ በመትሉት ልጆቻችሁ ለማስተማርም ሆነ ለሚፈልጉት ነገር ድልድይ እንሆናለን። መጨረሻው መልክቴ መልካም እንግዲህ እኛም በአካል ተገኝተን ለማየት ሞክረናል። ባህላዊ ዝዋዜዎችን ሲማሩ አይተናል። ሞዴሊንግንም ሲማሩ አይተናል። የተወሰኑ ህጻናትንም ቃላቸውን ለመውሰድ የሚሉትን ነገር መረጃ ለመሰብሰብ ሞክረናል። ጥሩ እንደምታስተምሯቸው ደስተኛ እንደሆኑ በትምህርታቸው ከሁለት ወር በኋላ የሚመረቁ እንዳሉ ከህፃናት እስከ ከፍ እስካሉት ወጣቶች ድረስ ስልጠና እንደሚሰጥ በአካል ተገኝተን አይተናል። እኛ እንግዲህ ደግሞ ከዚህ በኋላ ደግሞ በበለጠ በቅርንጫፍ በስቶ ልጆችም ግብረ ገብ ያላቸው ስርዓት ያላቸው በጸባይ የታነጹ ልጆችን ታስረክበናለህ ለሀገራችን። ኃላፊነት ወስጃለሁ፣ ተምሬያለሁ፣ ቃል ገብቻለሁ። በጣም የተማርኩት አንድ ነገር አለ መጨረሻ ላይ ማስተላለፍ የምፈልገው፣ ሁሉም እናቶች ተምሯል። ትልቅ ማንቂያ ደውል የሆነ ይመስለኛል። ሁሉም ተምሯል። በጣም መልካም ጎን ነው። ብዙ ሰዎች ተምሯል። አሁን ልጆቻቸው ወደ ቲቪ ወይ ደግሞ ለማስተካከላቸው በፊት ሁሉም መክሮ እንደሚያሰጡ ያዩት ነገር ነው። ለዚህ ደግሞ ሁሉም በመክንያት ነው። ምንም ነገር ሳይደፈር ሳይጠራ ይመስለኛል፣ የጠራ ይመስለኛል። በእኛም በኩል ያለውን ስህተት አይኖርም፣ አይደለም ፐርፌክት አይደለንም። ሰው ነን፣ ሁሉም ነገር እናስተካክላለን። የበኩላችን ተወጥተናል። አሁን ደግሞ የበኩላችን ጨምረን ሞር ከዚህ በላይ እንሰራለን። መልካም እናመሰግናለን። ዩኒክ ሞዴል ማሰልጠን ስኩልን ልጆቻቸውን መላክ ማስተማር የሚፈልጉ ልጆች ካሉ የሚመለከቱ የእይታ ቤተሰቦቻችን እንዴት የት ሊያገኙ ይችላሉ? እኛ ያለ ነው አዲስ አበባ ዮሊ ቦሌ አትላስ አካባቢ ዮሊ ህንፃ ወይ ደግሞ ዮሊ ሆቴል አንደኛ ፎቅ ላይ ነው የምንገኘው። ቢሮአችን ኤድና ሞል ፊት ለፊት ባቲ ኮምፕሌክስ ሁለተኛ ፎቅ፣ እንዲሁም ደብረ ዘይት ሞጆ ላላችሁት
ሬቮሉሽን ጂም መናኸሪያ አካባቢ ሁለተኛ ፎቅ እንገኛለን። ደብረ ዘይት ወርቁ ቢቂላ ወደ ዱከ መግቢያ ላይ ወርቁ ቢቂላ ላይ እንገኛለን። መልካም እንግዲህ አንተም ፍቃደኛ ሆነ ሁኔታውን በደንብ ልታጠራ ልትገልጽ ፍቃደኛ ስለሆንክ ስለተገኘህ እናመሰግናለን። ስለጋበዝከን መተን እንድናይ ያለውን እውነት እንድናይ በእኛ ድምፅ ስለሰጠን እናመሰግናለን። ቴንክ ዩ። እኔ መሰግናለሁ። ጊዜ ደግሞ በሌላ ሞዴል ልጆች ልግዳዳድርሰ በምርቃት እንገናኝ። በምክንያት እንገናኛለን። እሺ፣ እናመሰግናለን። እሺ፣ ቴንክ ዩ። ቻው።